የባርሴሎና እና ማንቸስተር ዩናይትድ መገናኘት እሺ የአውሮፓ ቻምፒየንስ ሊግም የዩሮፓ ሊግም ታውክሊ ቢሲሳራ የተሻ ባርሴሎና እና ማንቸስተር ዩናይትድ ፕሌይኦፍ መገናኘት አላዳም ኩሽም ሚላ በጣም ሚቆጫቸው ይመስለኛል ማን ማንቸስተር ማንቸስተር ዩናይትድ በመደቡ አንደኛ ሆኖ ቢያልፍ ኖሮ ይሄንን ፈተና ይሄንን እድል አገኘም ነበር ግን አሁን ይሄንን ስንል ባርሴሎና ማንቸስተር ዩናይትድን ያሸንፋል በሚል መተማመን ነው ግን አንድ እሱ ብቻም ሳይሆን ጠንካራ ጨዋታ ይሆናል በሚል ነው ዋናው ነገር ነው ጠንካራ ጨዋታ ይሆናል በሚል እኔ ከምንም በላይ ግን እኔ ለማንቸስተር ዩናይትድ ትልቅ ኪሳራ አድርጌ የምወስደው ባርሴሎናን መግጠሙ አይደለም ሁለት ጨዋታ መጨመሩ ለኔ ትልቅ ኪሳራ ብዬ የምወስደው እንጂ ኢንተር ሚላን የቻለውን ማንቸስተር ዩናይትድ አይችልም ብሎ መደምደም የሚያስቸግር ይመስለኛል አንደኛው እሱ ነው ሁለተኛው ባሁንና በየካቲት መሐከል በጣም ብዙ ነገሮች ይለዋወጣሉ ያኔ ነው ገና ጨዋታው የሚደረገው ስለዚህ እነዛ ጨዋታዎች ከተደረጉ በኋላ የሚቀየር ነገር ሊኖር ይችላል ነው እሱ ብቻ ግን አይደለም እንደገና ደግሞ በዚሁ የአውሮፓ ቻምፒየንስ ሊግ ላይ የሊቨርፑል እና ሪያል ማድሪድ መገናኘት የፓሪስ ሳን ዠርማን እና የባየር ሙኒክ መገናኘት ምንድነው ይሄ በጣም ከባድ ነገር እኮ ነው በጣም በተደጋጋሚ የመጣ በተለይ የሪያል ማድሪድ እና የሊቨርፑል ጉዳይ በየአመቱ በአውሮፓ ቻምፒየንስ ሊግ ላይ እየተገናኙ እየተመለከትናቸው ነው ምንገኘው ስለዚህ በጣም ተደጋጋሚ ከሚባሉት መራግብሮች መካከል አንደኛው ሆነ እንዶም በስድስት የውድድር አመት ለአራተኛ ጊዜ እየተገናኙ ነው ታግሏል ይሄም በጣም ቶሎ የሚመጣ ነገር ነው ባለፉት ደግሞ የባለፈው አመት የዋንጫ ተፎካካሪ እንደነበሩ እናስታውሳለን ይሄም በ2018 እንደገና የአውሮፓ ቻምፒየንስ ሊግ የዋንጫ ተፋላሚ እንደነበሩ እናስታውሳለን ሊቨርፑልና ሪያል ማድሪድ ስለዚህ በተደጋጋሚ የመገናኘታቸው ነገር አንድም ያስገርም ነው ለማንኛውም ግን በአውሮፓ ቻምፒየንስ ሊግ 16 ውስጥ ማን ከማን እንደተገናኙ ለአድማጮቻችን እሱንም እናስታውሳለን በአውሮፓ ሊግም እንደዚሁ ማን ከማን ጋር ተገናኙ የሚለውን እናስተውሳለን የትኛው ደግሞ የበለጠ ስሜት ገዥ ጨዋታ ነው የሚለውም ብዙ እየተነገረበት ነው እሱንም ለማንሳት እንሞክራለን ማንቸስተር ዩናይትድ ቀደም ያልከው አንድ ያየሁት ነገር የአውሮፓ ሊግን ዋንጫ የማንሳት የማሸነፍ እድሉ 4% ነው ተብሏል ከዚህኛው ድልድል በኋላ ይወጣ ነው ይሄ ማለት እንግዲህ ያው ጠንካራ ጨዋታ ነው የሚሆነው ምንም ጥርጥር የለውም ባርሴሎና ደግሞ ዋንጫ የማንሳት ሁላ እድል አለው እና ስለዚህ አሁን በቀደም ካልኩሽ ማንቸስተር ዩናይትድ ባርሴሎናን አይችልም ከሚል መደምደሚያ ነው አዎ ግን ቀደሙ ሐሳብ የበለጠ የሚገዛ ይመስለኛል ጨዋታው የሚደረገው መቼ ነው ማቼ ነው መቼ እሱ የበለጠ መቼ ነው ምክንያቱም ባሉበት ለቀጥሉ ይችላሉ የባሰም ሊመጣ ይችላል የተሻለ ነገርም ሊመጣ ይችላል አዎ የመሻሻልም እንድላለ የመባስም እንድላለ ይሄ ለሁለቱም የተሰጠ ነው ለባርሴሎናም የተሰጠ ነው ለማንቸስተር ዩናይትድም የተሰጠ ነው ማንቸስተር ዩናይትድ ደግሞ አሁን በጣም የመጥፎ አስተያየት እንዲሰጥ ያስቻለው የሚመስለኝ የሳምንቱ መጨረሻ ጨዋታው ካስቶን ቪላ ጋር የነበረው በጣም ብልጭልጭት ያለ ነገር የነበረው እንጂ ከዛ በፊት የተመለከተው የማንቸስተር ዩናይትድ ጨዋታዎች ጥሩ መሻሻሎች የታየባቸው ነው የነበሩት እሱ ብቻ ሳይሆን እኔ አሁን እኔ ለማንቸስተር ዩናይትድ ከባርሴሎና ጋር የሚያደርገው ጨዋታ ለማንቸስተር ዩናይትድ ፈታኝ ነው ወይ ብትኛው ምንም ጥርጥር የለውም ይሄው ጨዋታ ግን ለባርሴሎናን ፈታኝ ነው ባርሴሎናም ማንቸስተር ዩናይትድን በመግጠሙ እድለኛ ነው ምናምን ብዬ ልናገረው ምችለው አይደለም ይሄንን የምልበት ምክንያት ምንድነው በኤሪክ ቴን ሃግ ስር ማንቸስተር ዩናይትድ ቤት ውስጥ ወጥነት ጎድሎ ሊሆን ይችላል ግን መሻሻሎች ደግሞ እየታዩ መሆኑን ሁለት ደግሞ ማንቸስተር ዩናይትድ በዘንድሮ የውድድር አመት ከትልልቅ ቡድኖች ጋራ በእንግሊዝ ፕሪሚየር ሊግ ባደረጋቸው ጨዋታዎች ያሳየው የሜዳ ላይ እንቅስቃሴ ያስመዘገባቸው ውጤቶች በማንቸስተር ሲቲ ሂዩሚሌተር ከመሆኑ ውጪ መጥፎ የሚባል አይደለም ከቼልሲ ጋራ ተጫውቷል ከቶተንሃም ጋራ ተጫውቷል ከሊቨርፑል ጋራ ተጫውቷል ከአርሰናል ጋራ ተጫውቷል በእነዚህ ጨዋታዎች ላይ ማንቸስተር ዩናይትድ የበላይነትን ያሳየበት የተሻለ ውጤትም ጭምር ያስመዘገበበት ነው ስለዚህ እንደነዚህ ያሉ ትልልቅ ጨዋታዎች ላይ ኤሪክ ቴን ሃግ ዴሊቨር ማድረግ የሚችሉ መሆናቸውንም እንደዚሁ አይተናል ስለዚህ የዛ ሁሉ ድምር ውጤት ነው ማንቸስተር ዩናይትድ ከባድ ጨዋታ አለበት ከማጋ ከባርሴሎና ጋራ
የዛኔው አሁን ግን ባርሴሎናም ከማንቸስተር ዩናይትድ ጋር የሚያደርገው በጣም ትልቅ ጨዋታ አለበት የምንለው ባርሴሎና በአውሮፓ ቻምፒየንስ ሊግ ላይ ያሳየው እንቅስቃሴ ያስመዘገበው ውጤት በባየር ሙኒክ በደርሶ መልስ የተሸነፈበት በኢንተር ሚላን የበላይነት የተወሰደበት መሆኑን አይተናል። የአውሮፓ ቻምፒየንስ ሊጉ ባርሴሎናና የስፔን ፕሪሚየር ሊጋው ባርሴሎና ተመሳሳዮች አልሆን ብለውናል አይደለም? ጃቪ ሄርናንዴዝ ላይ ጫና የሚነሳው ከዛ አንጻር ነው። ስለዚህ ለኛ ምናልባት ኤክሳይቲንግ ጌም ሊሆን ይችላል ለሁለቱ ግን ሳይፈተኑ የሚሻገሩበት እንደማይሆን በርግጠኝነት መናገር ይቻላል። ስለ ተጫዋች ስብስብ ስለ ተሻለ ቡድንነት ምናነሳ ከሆነ አሁንም ስላይት አድቫንቴጅ ባርሴሎና ሊወስድ ይችላል ይሆናል። ግን በማንቸስተር ዩናይትድና በባርሴሎና መካከል አንዱ ሌላውን ማገኘቱ በጣም እድለኛ ነው የሚባልለትን ያህል ግን አይደለም ነው የኔ ሐሳብ። አይ ልክ ነው ይሄ በጣም ልክ ነው። ግን ያው ያሉትን ወቅታዊ ሁኔታዎች ግምት ውስጥ በመክተት ነው ማን ዋንጫ ሊያነሳ ይችላል የሚለው አስተያየት የሚሰጠው። ስለዚህ እሱን ለማንሳት ነው። ለማንኛውም ቀደም እንዳልኩት ማንቸስተር ዩናይትድ 4% እድል አለው ሲባል ባርሴሎና ደግሞ 23% እድል አለው ተብሏል። በጣም ከፍተኛ ልዩነት ነው። ከዛ በኋላ አርሰናል 18% የዩሮፓ ሊግ ዋንጫን የማንሳት እድል እንዳለው ተገልጿል። አያክስ ደግሞ 10% እድል አለው የሚሉ መረጃዎች ናቸው የወጡት። እነዚህ እንግዲህ ቀደም እንዳልኩት ነው የተለያዩ ዳታዎች ከግምት ውስጥ ገብተው የሚወጡ የግምት መረጃዎች ናቸው። ከዛ በተጨማሪ ግን እንደ ማንቸስተር ዩናይትድ ሁሉ ፌኖርድ ይሄ እንደውም ምንድነው የሚያሳየው የሚለው የሚያነጋግር ይመስለኛል። ከማንቸስተር ዩናይትድ እኩያ የተጠቀሱት 4% የዩሮፓ ሊግ ዋንጫን የማንሳት እድል አላቸው የተባሉት ፌኖርድ፣ ፒኤስቪ እንደዚሁም ደግሞ ፍሬበርግ የመሳሰሉት ናቸው። እነዚህን ነው እንግዲህ ከማንቸስተር ዩናይትድ ጋራ በኩያነት 4% የዩሮፓ ሊግ ዋንጫን የማንሳት እድል አላቸው ተብሎ የተገለጸው። ይሄ እንግዲህ ብዙ የሚያነጋግርም ሊሆን ይችላል። የሚያሳየው ነገርም በቃ ወቅታዊ ነገሮችን ብቻ ከግምት ውስጥ ከቶ የተሰራ እንደሆነ ለመግለጽ ነው። ለማንኛውም የዩሮፓ ሊግን ጉዳይ እንደዚህ ካየን የሻምፒየንስ ሊግ ውስጥ ጉዳይ እሱም ደግሞ ብዙ ምንጠብቃቸው ጨዋታዎች የሚደረጉበት ነው። ከዚህ በኋላ የአውሮፓ ሻምፒየንስ ሊግ ጨዋታዎችን ምንመለከተው በየካቲት ወር ነው፣ በየካቲት 14 እና 15 ከዛ በኋላ ደግሞ በየካቲት 21 እና 22 እንደዚሁ ጨዋታዎች ይደረጋሉ። ስለዚህ ቆየት ብለን የምናገኛቸው የሻምፒየንስ ሊግ ጨዋታዎች ነው የሚመጡት። ለማንኛውም በዚህ በድልድሉ ላይ 16 ቡድኖች ማን ከማን ጋር ተገናኙ የሚለውን ለአድማጮቻችን ለማስታወስ ያክል አርቢ ላይፕዚግ ከማንቸስተር ሲቲ ጋር ተገናኝቷል። ክለብ ብራግ ከቤኔፊካ፣ ሊቨርፑል ከሪያል ማድሪድ፣ ኤስ ሚላን ከቶተናም፣ ፍራንክፈርት ከናፖሊ፣ ቦርሺያ ዶርትሙንድ ከቸልሲ፣ ኢንተር ሚላን ከፖርቶ፣ ፓሪስ ሰን ዠርማ ደግሞ ከባየር ሙኒክ የተገናኙበት ጨዋታ አለ። ከነዚህ ውስጥ የዋንጫ የሚመስሉ ጨዋታዎች አሉ አይደል? ፒኤስጂ ከባየር ሙኒክ እና ሪያል ማድሪድ ከሊቨርፑል በጣም ከባድ ጨዋታዎች ናቸው ለሁሉ ለተጋጣሚዎቹ በሙሉ ማለት ነው። አሁን ፒኤስጂ፣ ባየር ሙኒክ፣ እንደገና ሪያል ማድሪድ፣ ሊቨርፑል በጣም ትልልቅ ጨዋታዎች ናቸው። አዎ፣ ስለዚህ እነዚህ ጨዋታዎች ነው የሚደረጉት። ማንቸስተር ሲቲ በአንጻራዊነት በጣም ድለኛ ነው ተብሎ ተገልጿል። ከአርቢ ላይፕዚግ ጋራ ነው ጨዋታውን እንዲያደርግ የተደለደለው። ለማንቸስተር ሲቲ ብዙዎቹ ወይም ሁሉም ይከብዱታል ብሎ መናገር ባይቻልም፣ ግን ደግሞ በአንጻራዊነት የተሻለ ነገር አጋጥሞታል የሚሉ አይ በርስ በርስ መፈጣፈጥ እኮ ሊጣራለት ነው ለሱ። ለምሳሌ ሊቨርፑልና ሪያል ማድሪድ ሲጫወቱ ወይ ሊቨርፑል ሪያል ማድሪድ ይወጣል ማለት ጥያቄ ነው። ፒኤስጂ ከባየር ሙኒክ ሲጫወቱ ወይ ባየር ሙኒክ ወይ ፒኤስጂ ከውድድር ይሰናበታሉ። ስለዚህ እየተጣራ ሊሄድለት ነው። ግን ራሱ ማንቸስተር ሲቲ አርቢ ላይፕዚግ ማሸነፍ አለበት ደግሞ እሱ ያው አይከብደውም ለማንቸስተር ሲቲ ከሚለው ሀሳብ የመጣ ነው። ያው በእግር ኳስ የሚሆነው አይታወቅ የሚለው ነገር ሌላ ሆኖ፣ ግን ያሉትን ወቅታዊ ሁኔታዎች አይተን ስንናገር ለማንቸስተር ሲቲ ያው የማሸነፍ እድል ሰፋ ያለ ስለሆነ ነው። የትላንትና ምሽት የብራዚል ብሔራዊ ቡድን ተጫዋቾችን የማሳወቅ ስነ ስርዓት በጣም ስሜት የገዛ ይመስለኛል። በየተጫዋቾቹ ቤት ካሜራዎች ነበሩ እና ስሜቶቻቸው እንዴት ያለ ነው የሚለውን ለመግለጽ ለእኛም ለማጋራት ተፈልጓል። እና የአንዳንዶቹ ተጫዋቾች
የማን የበለጠ ወደስ በጣም የአሌክሲ ቴላስ አሌክሲ ቴለሽ እና ደግሞ የሪቻርድሰን በጣም ነው የገረመኝ። ማለት እነዚህ ተጫዋቾች በብሔራዊ ቡድን ውስጥ ያንን እድል ማግኘት ማለት እንዴት ያለ ነው የሚለውን በደንብ ነው ያሳዩት። በጣም የሚፈልጉት አሁን ኔማር ራሱ እንግዲህ የለመደው ነገር ነው ብለን እናስብ። በብሔራዊ ቡድን ውስጥ በተደጋጋሚ ጊዜ ባለም ዋንጫ ላይ መሳተፍም በብሔራዊ ቡድን ውስጥ መሳተፍም ሊተውት እንደማይችሉ ያቃል ያቀም አሁን ሰው ያውቃልኮ ያውቃል ግን በጉጉት ይጠብቀዋል። ከዛ እንዳለ ሲያረጋግጥም ደግሞ ደስታው በጣም ከፍ ያለ ነው እና ብቻ ብዙ ስሜት የሚፈጥር ይመስለኛል ነኝ። አንቶኒስ ያንቶኒም በጣም ደስ ይላል እሱም ከጓደኞቹ ደሞ ባብዛኛው ብቻቸው ነው አይደለም ይሄንን ብቻቸው ነው ቆዩ ብር ስላለ ሰው ይሰብስባል እንደሱ ነው ነፍስ እንትናቸው መሰለኝ ተሰብስቦ የመኖር ባህል ነው ያለው። ባይ ዘ ወይ እንደኛ ሀገር ናቸው ይሄ እንደ ምዕራባውያን የተናጠል አይነት ነገር የሚበዛው አይመስለኝም። ይሄ ላርጅ ፋሚሊ ያለ ይመስለኛል በብራዚል። ስለዚህ እንዳልሽው ነው አንድ ክብሩ ምን ያህል ትልቅ እንደሆነ ያየነበት መሰለኝ ለብራዚል ብሔራዊ ቡድን መጫወት ወይም ሀገርን ባለም ዋንጫ የመወከል እድል። ኦፍ ኮርስ ይገባናል ይሄ እነሱም ሳይዘሉ በፊት እነሱም እንደዛ አይነት ስሜት ከማንጸባረቃቸው በፊት ዓለም ዋንጫን በሚያህል ትልቅ ውድድር ላይ ሀገርን የመወከል ክብር ለአንድ እግር ኳስ ተጫዋች በጣም ብዙ ትርጉም ያለው ነው። ምንም ጥያቄ ያለው አይመስለኝም። ግን ብራዚል ሲሆን ደግሞ ትንሽ ለየት የሚለው አንደኛ በጣም ጥሩ ጥሩ የሚባሉ ተጫዋቾች አሏት። ስለዚህ የመመረጥ እድል እንዳለ ሆኖ በሌሎች ተጫዋቾች ቦታ የመነጠቅ እድልም ደግሞ አለ። ለምሳሌ አሁን ሮቤርቶ ፊርሚኒዮ በዚህ ብሔራዊ ቡድን ውስጥ አልተካተተም። አሁን የፊርሚኒዮ አለመግባት በጣም ትልቅ ዜና ሆኗል። እንደውም ብራዚል እና ሰልጣኝ ቲቴ ተሳስተዋል ከተባሉበት ጉዳይ መካከል አንደኛው ፊርሚኒዮን በብሔራዊ ቡድን ውስጥ አለማካተታቸው ነው። ምክንያቱም በዛ ቦታ ላይ ያላቸውን አማራጭ አሳስተው በሌላ ቦታ ላይ ግን ተረፍ ያሉ ተጫዋቾችን ይዘዋል ነው። ለምሳሌ በፎልስ ናይን ላይ ሊጫወትላቸው የሚችለው ኔይማር አንድ ነገር ቢሆን አንድ ጉዳት ቢያጋጥመው ወይ በቀይ ካርድ ቢወጣ የሆነ ነገር ቢሆን እዛ ቦታ ላይ በትክክል የኔይማር ተተኪ ሊሆንላቸው የሚችለው ሮቤርቶ ፊርሚኖ ሆኖ ሳለ ለምን እሱን በብሔራዊ ቡድን ውስጥ ማካተት አልፈለጉም የሚለው ነገር በጣም ብዙውን አናግሯል። ማነጋገር ብቻ አይደለም እንደውም ለብራዚል ብሔራዊ ቡድን ሪስክ አለው የሚልም ነገር ጭምር ነው የተነገረበት። ስለዚህ ሪስክ ወስደዋል አሰልጣኝ ቲቴ ግን ያንን ወስነዋል እና ስሜቱ ደስ ይላል ስልሽ ለምሳሌ የሪቻርድሰን ስሜት ደስ ይላል። የሚጋባ ጭንቀቱን በተለይ አሰልጣኝ ቲቴ ስም እየጠሩ ገሌን ከገሌ በእንትን ቦታ ነገሌን መርጫ አለው ሲሉ ሪቻርድሰን ሲሉ በቤት ውስጥ የነበሩት ቤተሰቦቹ ጓደኞቹ ራሱ ሪቻርድሰን ሪአክት ያደረገበት መንገድ በጣም የሚገርም ሪአክሽን ነው። እኔ እንግዲህ በብዙ የዓለም ዋንጫዎች ላይ ምናልባት ይሄ ሶሻል ሚዲያ ዘመን ስለሆነ ሊሆን ይችላል እንጂ እኔ አይቼ አላቅም እንደዚህ የመመረጥ ሪአክሽናቸውን ወዲያው መመረጣቸውን ባወቁ ጊዜ በዚህ መንገድ ሲገልጹት የሌሎች ብሔራዊ ቡድን ተጫዋቾችን አላየንም። በዜና ግን ልንሰማ እንችላለን። በጣም ደስ ብሎኛል ኢትስ አ ቢግ ኦነር አይ አም ፕሪቪሌጅድ ምናምን እያሉ ሲናገሩ ልንሰማቸው እንችላለን። ግን አሁን በምናየው መንገድ አላየንም። የአንቶኒንም ጉዳይ ያየን እንደሆነ እንደዛው በቤተሰብ ተከቦ በጓደኞች ተከቦ ደስታቸውን ድል የማድረግ ያህል ነው ሲገልጹ የነበረው እና ደስ ይላል። ግን እኔ ከሪቻርድሰንም በላይ ከአንቶኒም በላይ የኔይማር እኔ ብዙም የገረመውም አልመሰለኝም። እሱ እንደውም ሲገመግም ነበረ ለምሳሌ ጋብርኤል ሄሱስ ፍሮም አርሰናል ምናምን እያሉ ሰውየው ሲናገሩ ምናል እነማን እንዳሉ እየሰማ እነማን ጋር አብሮ እንደሚሆን ምናምን እያሰበው ነው። እና ኔይማር ሲሉ እዛ ቤት ውስጥ የነበሩ ሰዎች ነው ድምፅ የሚሰማው እንጂ የአንቶኒን ያህል የሪቻርድሰንን ያህል አይደለም። እኔ ያየሁት እንግዲህ አንቶኒን አይቻለሁ ከማንቸስተር ዩናይትድ፣ የሪቻርድሰንን አይቻለሁ ከቶተናም፣ እንደዚሁም የኔይማርን አይቻለሁ ከፒኤስጂ። የአሌክስ ቴሌሽ ከሲቪያ ግን ለእኔ በጣም ገዢው እሱ ነው። ይሄ የመደንዘዝ ያህል ነው የተደሰተው። አብራው የነበረች ሴት ናት የበለጠ ስትደሰት የነበረው። እሱ መንቃትና ነቅቶ ስሜቱን ሪፍሌክት ማድረግ እንኳን የቻለ አልመሰለኝም። ያንን ያህል ጉልበት ያጣበት ደስታ ነው የተሰማው። እና ለብራዚል ብሔራዊ ቡድን መጫወት ብራዚልን በዓለም ዋንጫ መወከል በእያንዳንዱ የዓለም ዋንጫ ላይ የመሳተፍ እድልን ክብርን ያገኘች ብቸኛ ሀገር ናት።
ከመጀመሪያ የዓለም ዋንጫ አንስቶ እስከ 2022 የካታር ዓለም ዋንጫ ድረስ በአንዱም ቀሪ ያልተባለ ሌሎቹ ወይ አንዴ ወይ ሁለቴ ወይ ሶስቴ ወይ ደግሞ አንዳንዶቹ ገና ለመጀመሪያ ጊዜ የሚገቡ ሊሆን ይችላል። ብራዚል ግን የዓለም ዋንጫ ሁሉ ጊዜ ደምበኛ ናት እና ያንን ደምበኝነቷን ያጣሽ ጊዜ ነው ምናልባት ትልቅ ዜና ሊሆን የሚችለው ለብራዚል ብሔራዊ ቡድን። ይሄ አንዱ ምክንያት ነው። ሁለተኛው ዓለም ዋንጫን 5 ጊዜ ማሸነፍ የቻለችና ባለ ሪከርድ የሆነች ሀገር ናት። ዓለም ዋንጫ ሲባል ብራዚልን ዓለም አሰማንም አይችል ማንም አይችልም። ይሄ የቅርብ ትውልድ ነን ምንለውም ሰዎች በዩ የቀደሙትም ትውልድ በዩ በጋራ ተስማምተን ዓለም ዋንጫና ብራዚልና ዓለም ዋንጫን አስተሳስረን እናስባለን። ምንም ጥያቄ ያለው አይመስለኝ። ሶስተኛው ምክንያትም ይመስለኝ ይሄ ያሁኑ የብራዚል ብሔራዊ ቡድን ዓለም ዋንጫውን ለማሸነፍ እድላላቸው ከሚባሉ ብሔራዊ ቡድኖች መካከል አንዱ ነው። እንደውም ዋንፍ ትልቅ ፌቨራይት ከሚባሉት ማዕከላ ዓለም ዋንጫውን ለማሸነፍ አንዱ የብራዚል ብሔራዊ ቡድን ነው። እሱን በዓለም ዋንጫው ማጣሪያው ላይ ጉብዝናውን አሳይቷል። ያለም የእግር ኳስ ደረጃን በአንደኝነት እየመራ ነው ያለው፣ ራንኪንጉ ላይ አንደኛ ነው ያለው። እንደዚሁም ደግሞ የኮፓ አሜሪካ ፍጻሜ ሲደርስ ስብስቡ በጣም ጥሩ ነው፣ ውጤቱ በጣም ጥሩ ነው። የወዳጅነት ጨዋታዎች ላይ የሚያሳየው የበላይነት በትክክል የሚታይ ነውና የነዚህ ሁሉ ድርብርብ ነገሮች ያንን የዓለም ዋንጫ ሊያሸንፍ ይችላል ተብሎ የሚገመት ብሔራዊ ቡድን አባል መሆን ማለት በእግር ኳስ ተጫዋችነት ዘመንሽ ዓለም ዋንጫን ካሸነፉ ተጫዋቾች ተርታ የመግባት እድልሽን የሚያሰፋ ነው ማለት ነው። ይሄ ቀላል ነው ወይ ነው ጥያቄ። ቢደንዝ ይገርማል ወይ አሁን አሌክስ ቴለሽ ብራዚል ባትወስደው ቢግ ሚስ ተብሎ የሚወሰድ ተጫዋች አይደል፣ መነሻው ላይ ያለ ተጫዋች ነው። ሌሎች ዓለም ዋንጫዎች በእጁ የሚገቡ በትድል ያለ ተጫዋች ነው። በመብርታት ሊያገኛቸው የሚችላቸው ናቸው። ስለዚህ የአሌክስ ቴሌሽን ጉዳይ ስታነሺው እና የሌሎቹንም ስትመለከችው ደስታቸው ከዛ የመነጨ ይመስለኛል። እና ዳንኤል ቬስ በብሔራዊ ቡድን ውስጥ መካተቱ በጣም የሚገርም ነው። በጣም የሚገርም ነው እና ይሄ ነገር ትንሽ ግን አሪፍ ነው። እንትኑም ደስ ይላል። ይሄ ፕሮፌሽናሊዝም ራሱ በጣም ደስ የሚል ይመስለኛል። ማለት ተጫዋቾቹ ራሳቸው እንደኛ ኩል ነው የሚያቁት። ብሔራዊ ቡድን ውስጥ እንደተካተቱ የሚያውቁት በቃ ከሌላው ስፖርቱም ከሚከታተል ሰው እኩል ነው። ይሄ በጣም ጥሩ ይመስለኛል። የእሳቸው ነጻነት እንደዚሁም ደግሞ የሚፈልጉትን ነገር በማድረግም በኩል ለነገሩ በዚህ አሰራር ውስጥ ብዙ የሚታማም ነገር የለባቸውም የብሔራዊ ቡድን አሰልጣኞች። ግን ይሄም በጣም ደስ የሚያሰኝ ነገር ይመስለኛል።